Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ chicken tomato pasta ነው። በጣም ትወዱታላችሁ። አሪፍና ቀላል ነው። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ ገልጻለሁ። እዚህ ጋር ፓስታ ወይም መኮሮኒ የፈለጋችሁትን ነገር መጠቀም ትችላላችሁ። መጀመሪያ ቀቅላችሁ ማዘጋጀት አለባችሁ። ከዛ ሽንኩርት አለኝ። እዚህ ጋር ደግሞ ፍሬሽ ቲማቲም አለኝ። ቃሪያ ያስፈልገናል። ነጭ ሽንኩርት በትንንሹ የተከተፈ ዶሮአችሁን በደንብ ጣሙ። የፈለጋችሁትን ፓርት መጠቀም ትችላላችሁ። አጥንት የሌለው ግን መሆን አለበት ማለት ነው። እዚህ ጋር ደግሞ ቺሊ ፓውደር ወይም የበርበሬ ዱቄት አለኝ። ወደ አሰራሩ እንሄዳለን ማለት ነው። እሺ መጥበሻ ወይም ድስት እንጥዳለን። ከዛ ዘይታችንን እንጨምራለን። ኦሊቭ ኦይል የተጠቀምኩት። ከዛ ምን እናደርጋለን? ሽንኩርታችንን ለ3 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ሽንኩርታችን እየተጠበሰ ነው። ከዛ ምን እንጨምራለን? ዶሮአችንን ከዛ ነጭ ሽንኩርታችንን እንጨምራለን። ለ4 ደቂቃ እንጠብሳለን ማለት ነው። ከዛ ቀጣዩን አብረን እናያለን። በደንብ እንጠብሳለን እና ዋዳለን ለ4 ደቂቃ። ከዛ ቀጣዩን አብረን እናያለን። እሺ ይሄው እየተጠበሰ ዶሮ እዚህ ጋር ደርሷል። ምን እንጨምራለን? ቲማቲም እንጨምራለን። ከዛ ምን እንጨምራለን? ቃሪያችንን እንጨምራለን። ከዛ የበርበሬ ዱቄት ቺሊ ፓውደር ከዛ ምን እንጨምራለን? ጨው እንጨምራለን። ከዛ ይሄንን በደንብ አድርገን እንጠብሳለን። ለ6 ለ7 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺው ዶሮና ሶሱ ተጠብሶ እዚህ ጋር እንዴት አምሮ መጥቶ ነው። ምን እንጨምራለን መሰላችሁ? ፓስታችንን እንጨምራለን። ፓስታችንን ለ2 ለ3 ደቂቃ አብረን በደንብ አድርገን እንጠብሳለን። ከዛ ቀጣዩን በጠረጴዛ ዙሪያ እናገናኛለን ማለት ነው። ፓስታችሁን ስትጠብሱ በእንደዚህ በማንኪያ ጥበሱ። እንደዚህ አድርጋችሁ በጥርሻ ቢሆን ጥሩ ነው። በማመሳያ ከሆነ እንትን ይለባችኋል፣ ይፈርስባችኋል። ስለዚህ እንዲህ ያደረግን ለ3 ደቂቃ እንጠብሳለን። ከዛ ቀጣዩን በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ እዚህ ጋር ፓስታው በቲማቲም ደርሶ እዚህ ጋር በጣም አሪፍ ሆኖ በዶሮ አይታችኋል እንዴት እንደሚያምር። በጣም ቀላልና ሲምፕል ስራ ነው። ሰርታችሁ ተመገቡ፣ ሞክሩት። በሌላ ስራ እስከምንገናኝ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች አመሰግናችኋለሁ። በሌላ ስራ እስከምንገናኝ ስሩና ተመገቡ። ቻው።